በዚህኛው ቪዲዮአችን ደግሞ የምናየው የሚሆነው ከዩኒት 4 ጀስቲስ የወጡትን ጥያቄዎች ይሆናል ማለት ነው። የመጀመሪያው ከግሬድ 11 የወጣው ጥያቄ select the one that can be categorized as an aspect of justice. A. Summary execution. B. Double jeopardy. C. Taking too much time for reasonably simple cases. D. Distribution of benefits and burdens equally. ስለዚህ ጀስቲስ የሆነው የትኛው ነው ነው? የመጀመሪያው ሰመሪ ኤክስኪዩሽን። ሰመሪ ኤክስኪዩሽን ምንድነው? አንድን ኢንዲቪዥዋል ያለ ፐብሊክ ትራያል ቀጥታ ወደ ኤክስኪዩሽን በምንገባበት ጊዜ ወይም ደግሞ ቀጥታ የሞት ፍርድ ተፈርዶበት በሚገደል ጊዜ ያለምንም አይነት ፍርድ ቤት ሳይቀር በፊት እሱን ሰመሪ ኤክስኪዩሽን የምንለው ይሆናል ማለት ነው። ስለዚህ ይሄኛው ጀስቲስ አይደለም፣ ኢንጀስቲስ ነው። ማንኛውም ሰው ስፒዲ እና ፐብሊክ ትራያል የማግኘት መብት ስላለው ማለት ነው። ስለዚህ ኤ መልስ ሊሆን አይችልም። ቢ ደብል ጂኦፓርዲ። ደብል ጂኦፓርዲ የምንለው አንድ ሰው ለአንድ ጥፋት ሁለቴ በሚከሰስበትና በሚቀጣበት ጊዜ ያንን ደብል ጂኦፓርዲ እንለዋለን። ነገር ግን እንደ ፕሪንሲፕል የተቀመጠው ምንድነው? ፕሮሂቢሽን አጌንስት ደብል ጂኦፓርዲ ነው። which means አንድ ሰው ለአንድ ጥፋት ሁለቴ ሊከሰስና ሊቀጣ አይገባም የሚለው ማለት ነው። ስለዚህ ቢ መልስ ሊሆን አይችልም። ሲ taking too much time for reasonably simple cases. ለቀላል ኬዞች ረጅም ሰዓት መፍጀት የለበትም። ማንኛውም ኬዝ ሊሰጥ የሚገባው ታይም እንደ ኮምፕሌክሲቲው መሰረት ያደረገ ነው። which means ሞር ኮምፕሌክስ በሆነ ቁጥር ሞር ታይም ይሰጠዋል፣ ሞር ሲምፕል በሆነ ቁጥር ደግሞ ለስ ታይም ይሰጠዋል ማለት ነው። ስለዚህ ሲም መልስ ሊሆን አይችልም። ስለዚህ ትክክለኛው መልስ ዲ ይሆናል ማለት ነው። ዲ ምን ይላል? distribution of benefits and burdens equally. ቤኔፊትስ ወይም ደግሞ ጥቅም የሚለው ነገር አንድ ሰው ላደረገው ነገር ማግኘት ያለበት ነገር ወይም ደግሞ የሚያገኘው ቫልዩ ያንን ቤኔፊት እንለዋለን። በርደን የምንለው ደግሞ እነዚህን ቤኔፊቶች ለማግኘት ሊወጣቸው የሚገባቸው ወይም ደግሞ ሪስፖንስ ሊያደርጋቸው የሚገባቸው ሪስፖንሲቢሊቲዎች በርደንስ እንላቸዋለን። ስለዚህ እነዚህ ሁለት ቤኔፊትስ እና በርደንስ አንደኛው ሪስፖንሲቢሊቲ ነው፣ አንደኛው ደግሞ ራይት ነው። ስለዚህ እነዚህ ኢኳሊ ዲስትሪቢዩት ተደረጉ ማለት ሞር ጀስት ሆነን which means prevalence of justice ጨመረ ማለት ነው። ስለዚህ ዲ ትክክለኛው መልስ ይሆናል ማለት ነው። ቀጣዩ ጥያቄ judges in Ethiopia are assigned to fulfill the duty of A. Implementing orders from the executive branch. B. Serving as a political representative of the people. C. Properly interpreting laws and serving justice. D. Giving adjudication on the accused person without a counselor. ስለዚህ ጀጆች ወይም ደግሞ ዳኞች ያለባቸው ዲቲ ወይም ሪስፖንሲቢሊቲ ምንድን ነው ስንል A. Implementing orders from the executive branch. ከኤክስኪዩቲቭ ብራንች የሚመጣውን ኦርደር ኢምፕሊመንት ማድረግ የእነሱ ዲቲ አይደለም። ስለዚህ እነሱ ምንድን የሚያደርጉት ህገ መንግስቱና ህጉ ላይ በተቀመጠው መሰረት የሚመጡላቸውን ኬዞች ቨርዲክት መስጠት ነው። ሪዝነብል እና ሎጂካል የሆኑ ዌዎችን ተከትለው ቨርዲክት መስጠት ነው ስራቸው። እንዲሁም ደግሞ ሎውን ኢንተርፕሬት ማድረግ ነው ስራቸው። ስለዚህ ኤ መልስ ሊሆን አይችልም ማለት ነው። ቢ ሰርቪንግ አስ ፖለቲካል ሪፕሬዘንታቲቭ ኦፍ ዘ ፒፕል። ከማንኛውም ፖለቲካል አይዲዮሎጂ ነፃ ሊሆኑ ይገባል። ኮርቶች ኢንዲፔንደንት ሊሆኑ ይገባል። በማንኛውም ፖለቲካል ቪው ወይም ደግሞ በማንኛውም ኢንዲቪጁዋል ስታተስ ባያዝድ ሊሆኑ አይገባም። ስለዚህ ቢ መልስ ሊሆን አይችልም ማለት ነው። ሲ properly interpreting laws and serve justice. ይሄኛው ትክክለኛው መልስ ነው። ዋና ኃላፊነታቸው ምንድነው? ሎ ኢንተርፕሪቴሽን እና ሩል ኦፍ ሎ ኢምፕሊሜንቴሽን ነው። ስለዚህ ሎውን ኢንተርፕሬት ማድረግ እንዲሁም ደግሞ ጀስቲስ እንዲሰፍን ሩል ኦፍ ሎውን ኢምፕሊሜንት ማድረግ የነሱ ስራ ይሆናል ማለት ነው። ስለዚህ ትክክለኛው መልስ ሲ ነው። ዲ giving adjudication on the accused person without a counselor. ያለ ማንኛውም ካውንስለር ማንኛውም ሰው ላይ ቨርዲክት ሊሰጡ ተገቢ አይደለም እና ትክክለኛ መልስ ሲ ይሆናል ማለት ነው። ስለዚህ እንዳጠቃላይ ኮርትና ጀጅ የሚሉት ነገሮች ሲነሱ ሊታወሱ የሚገባው ወይ ደግሞ ወደ ጭንቅላታችን ሊመጡ የሚገባው ምንድነው? ኢንዲፔንደንት ሊሆኑ ይገባል። ከማንኛውም ኢንዲቪጁዋል ስታተሱን መሰረት አድርጎ እንዲረክ ማንኛውም ሰው ፖለቲካል ቪውን መሰረት አድርጎ ምንም አይነት የሆነ ዲስክሪሚኔሽን ሊከናወንበት ስለማይገባ ኮርቶች እና ጀጆች ኢንዲፔንደንት መሆን አለባቸው። እንዲሁም ደግሞ የጀጅስ ወይም ደግሞ የኮርት ዋና ስራ ምንድነው? ሎ ኢንተርፕሪቴሽን። እንዳጠቃላይ የጁዲሻል ሲስተም የጁዲሻል ገቨርንመንት ጁዲሻል ፓርቱ ስራው ምንድነው? ሎ ኢንተርፕሪቴሽን ነው። ስለዚህ እዚህ ጋራ እንዳይምታታብን የሚፈለገው ምንድነው? ሎ ኢንተርፕሪቴሽን እና ኮንስቲቱሽን ኢንተርፕሪቴሽን። ሎውን ኢንተርፕሬት የማድረግ ስልጣኑ የጁዲሻል ፓርቱ ነው። ነገር ግን ኮንስቲቱሽኑን ኢንተርፕሬት የማድረጉ ስልጣን የሃውስ ኦፍ ፌዴሬሽን ነው ማለት ነው። ስለዚህ ለዚህኛው ጥያቄ ትክክለኛው መልስ ሲ ይሆናል ማለት ነው። ቀጣዩ ጥያቄ one of the following statements correctly describes social services and national resources distribution in Ethiopia. A. There was discrimination to some groups and regions. B. It has been all bad in all times and places. C. It is impossible to describe. D. It has been all good in all times and places.
ስለዚህ ኢትዮጵያ ላይ የነበረውን ሶሻል ሰርቪስ እና ናቹራል ሪሶርስ ዲስትሪቢዩሽን ምንድን ነበር ስንል ታሪክን ወደ ኋላ መለስን በምናይበት ጊዜ ላንድ ሎርዶች የተለያዩ ንጉሶች ምን ነበር ሲያደርጉ የነበረው ሎወር ክላሱን በዛን ጊዜ የነበረውን ሎወር ክላስ ኤክስፕሎይት ነው እያደረጉት የነበረው which means ፋርመሩ በደንብ ተግቶ ይሰራል ምን ይላል ነገር ግን ትልቁን ጥቅም የሚያገኘው ማለት ነው ላንድ ሎርዱ ነው ስለዚህ ትልቁ በርደን የተሸከሙት ፋርመሮች ናቸው ትልቁን ቤኔፊት ማግኘት የነበረባቸው እነሱ መሆን ሲገባቸው ነገር ግን ትልቁን ቤኔፊት እየወሰደ ያለው ላንድ ሎርዱ ነው ማለት ነው ስለዚህ በዛን ጊዜ የነበረው ናቹራል ዲስትሪቢዩሽን ፌር አልነበረም በዲስክሪሚኔሽን የተሞላ ለአንደኛው ትልቅ ለአንደኛው ትንሽ እየሰጠ ባያዝድ የሆነ ዲስትሪቢዩሽን ሲስተም ነበር የነበረው ማለት ነው ስለዚህ ኤ there was discrimination to some groups and regions ይሄ absolutely true ነው አሁን ባየነው ምክንያት ማለት ነው B it has been all bad in all times and places national resource distribution ሁሉ ጊዜ ጥሩ ሁሉም ቦታ በሁሉም ጊዜ ጥሩ ነበረ ወይም ደግሞ መጥፎ ነበር ብለን አንድ ውስጥ ጥቅልል ያለ እንትን በደፈነው ልንሰጥ አንችልም ለምን ጥሩ የነበረበት ጊዜ አለ መጥፎ የነበረበት ጊዜ አለ ስለዚህ ሁሉ ጊዜ አንድ አይነት ስታተስ ላይ ነበር የሚለው ነገር መልስ ሊሆን ስለማይችል B እና D ከመልስነት ይወጣሉ ማለት ነው C የቀረው ምርጫ it's impossible to describe ይላል impossible to describe ማለት የማንችለው ለምንድን ነው ሂስቶሪካል ኤቪደንሶች ስላሉን ያንን ነገር መግለጽ እንችላለን ማለትም በዛን ጊዜ የነበረው ሁኔታ ምንድን ነበረ ስንል ላንድ ሎርዶች ኤክስፕሎይት ያደርጉ እንደነበር ትንሹን በርደን ወስደው ትልቁን ቤኔፊት እነሱ ያገኙ እንደነበር በተቃራኒው ደግሞ ወርኪንግ ክላሱ ደግሞ ትልቁን በርደን ወስደው ትንሹን ቤኔፊት እንደሚያገኝ ከተለያዩ ሂስቶሪካል ኤቪደንሶች ማግኘት ስለምንችል ስለ ናቹራል ሪሶርስ ዲስትሪቢዩሽኑ መናገር አንችልም የሚለው ምርጫ መልስ ሊሆን አይችልም ማለት ነው ስለዚህ ትክክለኛው መልስ ኤ ነው ማለት ነው ቀጣዩ ጥያቄ ደግሞ the most important difference between conventional courts and traditional justice system is A. Conventional courts use written documents, the traditional one do not. B. Only traditional justice system brings justice. C. Neither of them brings justice. D. Only the conventional court brings justice. ስለዚህ ኮንቬንሽናል ኮርት እና ትራዲሽናል ጀስቲስ ሲስተም መካከል ያለው ልዩነት ምንድን ነው ስንል ትራዲሽናል ጀስቲስ ሲስተም ነው በሰፈራችን ውስጥ ያሉት የተለያዩ ሽምግልና እንዲሁ ደግሞ ማስማማት ማስታረቅ እነሱ ትራዲሽናል ጀስቲስ ሲስተም ናቸው ምንም አይነት ሪትን ዶክመንት የላቸውም በኦራል ትራዲሽን በሶሻል ኖርምና ካልቸርን መሰረት አድርገው የሚሰጡ ቨርዲክቶች ናቸው ኮንቬንሽናል ኮርትስ ላይ ስንመጣ ግን ሪትን ዶክመንት ይኖራል ክሪሚናል ሎ ይኖራል ሲቪል ሎ ይኖራል ስለዚህ የተለያዩ የወንጀል መቅጫ ህጎችን እና የተለያዩ ህጎችን መሰረት አድርጎ የሚሰጥ ቨርዲክት ነው ስለዚህ ዋነኛ ዲፈረንሱ አንደኛው ሪትን ሎ ይጠቀማል አንደኛው ሪትን ሎ አይጠቀምም አንደኛው ሌጋሊ ባይንዲንግ የሆነ ቨርዲክት ነው የሚሰጠው which is conventional courts ማለት ነው የትራዲሽናል ጀስቲስ ሲስተም ደግሞ ሌጋሊ ባይንዲንግ ላይሆን ይችላል ነገር ግን ሶሻሊ ያ ሰውዬ ከትራዲሽናል ጀስቲስ ሲስተም የሚመጣው ቨርዲክት አልቀበልም ሲል ሶሻል አይዞሌሽን ሊያጋጥመው ይችላል which means ሞራል ሪፕሬንሲብል ሊሆን ይችላል ይሄ ያንን ከዛ ሶሻል ወይም ከዛ ሶሳይቲ ላይ ሊገለልና የተለያዩ ነቀፌታዎች ሊደርሱበት ይችላል ነገር ግን እንደ ህጉ ስናየው ሌጋሊ ባይንዲንግ ነው አንልም ማለት ነው ስለዚህ A ምን conventional courts use written document the traditional one do not which is absolutely right ስለዚህ ትክክለኛው መልስ A B ነኝ only traditional justice system brings justice ወይ ትራዲሽናል ብቻ ነው ጀስቲስ የሚያመጣው እንጂ ነው ኮንቬንሽናል ኮርት ወይም ደግሞ ሞደርን ኮርት ብቻ ነው ጀስቲስ የሚያመጣው ልል አንችልም ለምን ሁለቱም ጀስቲስን የማስፈን አቅም ስላላቸው ማለት ነው C neither of them brings justice ሁለቱም ጀስቲስ አመጡ የሚለው ምርጫ ደግሞ መልስ ሊሆን አይችልም ስለዚህ እንዳጠቃላይ ኮንቬንሽናል ኮርት እና ትራዲሽናል ኮርት ሲስተምን የሚለያቸው ሪትን ዶክመንት መኖር አለመኖርና ሌጋሊ ባይንዲንግ የሆነ ቨርዲክት የሚሰጡት ወይስ አይሰጡም የሚለውን ነገር እሱን ለማስተዋል ያለብን ማለት ነው ስለዚህ የዚህ ጥያቄ ትክክለኛ መልስ ኤ ይሆናል ማለት ነው ቀጣዩ ጥያቄ one of the following is the result of disregard for established and fair procedures A. Equality among various social groups B. Due process of the law C. Consolidation of national unity D. Prevalence of instability and corruption ስለዚህ established and fair procedures አለመከተል የሚያመጣው ተጽዕኖ ምንድነው የዚህ ጥያቄ ዋና ሜን ፖይንቱ ማለት ነው A. Equality among various social groups ኢኳሊቲ ሊያመጣ ይችላል ለምን ፌር ፕሮሲጀርን እየተከተልን እስካልሆነ ድረስ በተለያዩ ሶሻል ግሩፖች ላይ ዲስክሪሚኔሽን እና በተለያዩ ሶሻል ግሩፖች ላይ ኢንስታቢሊቲ እንዲሆን ደግሞ ግሪማይስ ነው እንጂ ሊፈጥር የሚችለው ኢኳሊቲን ሊያመጣ ይችላል ስለዚህ A መልስ ሊሆን አይችልም ማለት ነው B. Due process of the law ይሄንንም ሊያስከትል አይችልም ለምን due process of the law ምንድነው ፌር ፕሮሲጀሮችን ተከትለን ማንኛውም ሰው ማግኘት ያለበትን ጥቅም ደመሸከም ያለበትን በርደን ማግኘቱ ነው ስለዚህ due process of the law አያስከትልም C. Consolidation of national unity
ናሽናል ዩኒቲ እንደውም ፍራግመንቴሽን ኦፍ ናሽናል ዩኒቲ እንዲፈጠር ያደርጋል እንጂ ኮንሶሊዴሽን እንዲፈጠር አያደርግም። ለምን ፌር ፕሮሲጀር ከሌለ ኢኳሊቲ ከሌለ የተለያዩ ሰዎች ሴንስ ኦፍ ቢሎንጊንግነስ አይኖራቸው which means ዲስክሪሚኔት የተደረጉት ግሩፖች እንደ ሁለተኛ ዜጋ ራሳቸውን ሊቆጥሩ ስለሚችሉ እዛ ሀገር ላይ ያለው የሀገር መውደድ ፍቅር ወይም ደግሞ ለናሽናል ዩኒቲ ፋውንዴሽን የሆነውን ነገር ሼክ ያደርገዋል which means ፍራግመንትድ እንዲሆን ያደርገዋል። ስለዚህ ሲም መልስ መሆን አይችልም። ትክክለኛው መልስ ዲ ይሆናል ማለት ነው። ዲ ምን ይላል? ፕሪቫለንስ ኦፍ ኢንስታቢሊቲ ኤንድ ኮራፕሽን። ስለዚህ ፌር ፕሮሲጀር ከሌለ ሰው ያጣውን ጥቅም ለማግኘት ወደ ተለያየ ኢቭን ምንም እንኳን ህገወጥ ቢሆንም ወደ ተለያዩ ሞቦች ሊቀላቀል ይችላል። ያንን ያጣውን ጥቅም ለማግኘት የተለያዩ ሜቶዶችን ሊከተል ስለሚችል ኢንስታቢሊቲ እንዲፈጠር ያደርጋል። ኮራፕሽንም በዛው ልክ እንዲፈጠር ያደርጋል ማለት ነው። ስለዚህ ፌር ፕሮሲጀሮችን መከተል አንድን ሀገር እንደ አንድ ናሽናል ስቴት ለማቆየት እንዲሁም ደግሞ ናሽናል ዩኒቲዋን ጠብቃ ኢኮኖሚክ ዴቨሎፕመንቷን ለማስጠበቅ ወሳኝ የሆነ ፋውንዴሽን ነው ማለት ነው። ስለዚህ ትክክለኛው መልስ ዲ ነው። ቀጣዩ ጥያቄ acts of injustice are basically against A. Securing the principle of equality on benefits and burden. B. Giving a blind eye when our close friends are involved in corruption. C. Exercising double jeopardy. D. Unnecessarily delaying justice. ስለዚህ acts of injustice ወይም ደግሞ ፍትሃዊ አለመሆን ምንን የሚቃረኑት ማለት ነው። ስለዚህ A. Securing the principle of equality on benefits and burdens ይህንን በትክክል ይቃረናሉ። ለምን? acts of injustice ምንድነው? ፍትሃዊ አለመሆን። ይሄ ማለት የተለያዩ ግሩፖችን ኢኳል ቤኔፊት እና በርደን ዲስትሪቢዩት ማድረግ ማንችል ከሆነ ያን ጊዜ ሶሻሊ ኢንጀስት ሆነናል ማለት ነው። ስለዚህ ኤ ትክክለኛው መልስ ነው። ቢ ምን ይላል? giving a blind eye when our close friends are involved corruption ይሄኛው ኢንጀስቲስ ነው። which means ማንኛውም ሰው ጥፋት የሚያጠፋ ከሆነ ሊጠየቅ ይገባል። ፍሬንዳችን ሆነ ዘመዳችን ሆነ እሱ አይደለም ማተር ሊያደርግ የሚገባው ያ ሰው የህግን ጥሷል ወይስ አልጣሰም የሚለው ነገር። ስለዚህ ህግን ከጣሰ ጓደኛችንም ሆነ ወይም ዘመዳችንም ሆነ ያ ሰውዬ አካውንተብል ሊሆን ይገባል። ስለዚህ ቢ መልስ ሊሆን አይችልም። ሲ ኤክሰርሳይዝ ደብል ጂኦፓርዲን ኤክሰርሳይዝ ማድረግ ኢንጀስቲስ ነው እንጂ ከኢንጀስቲስ በተቃራኒ ቆም አይደለም። ለምን? ጥያቄው እየጠየቀን ያለው አክትስ ኦፍ ኢንጀስቲስ ወይም ደግሞ ኢፍትሃዊ መሆን ምንን የሚጻረረው ማለት ነው። which means ጀስት የሆነ ወይም ደግሞ ጀስቲስን የሚያመለክተው ሴንተንስ የትኛው ነው እያለ ነው። ስለዚህ ኤክሰርሳይዚንግ ደብል ጂኦፓርዲ ጀስቲስን አያመለክትም። ስለዚህ ሲም መልስ መሆን አይችልም። ስለዚህ ዲ unnecessarily delaying justice ጀስቲስን ዲሌይ ማድረግ ደግሞ ጀስቲስ ሳይሆን which means ለአንድ ሰው ፍትሃዊ የሆነ ቨርዲክት ለመስጠት ያንን ውሳኔ ማዘግየት ባላስፈላጊ ሁኔታ ማዘግየት ኢንጀስት የሆነ ኤክሰርሳይዝ ነው። ስለዚህ ዲ መልስ መሆን አይችልም። ትክክለኛው መልስ ኤ ይሆናል ማለት ነው። ቀጣዩ ጥያቄ ታክሴሽን can serve as a national economy regulating factor through A. following a progressive taxation system every time. B. following a working type of taxation system in accordance with the need of the country. C. being a welfare state and taxing the lower class more. D. encouraging the upper class by taxing it less. ታክሴሽን ሲስተም እንዴት ነው ናሽናል ኢኮኖሚውን ሬጉሌት ሊያደርግ የሚችለው ስንል ለምሳሌ ገና ዴቨሎፒንግ ካንትሪዎች ላይ ትልቅ የሚያገኙ አካላት ወይም ደግሞ ኢንካማቸው በተለቀ ቁጥር የሚከፍሉት ታክሴሽን ፐርሰንቴጁ ይጨምራል። እስከ 35% ሊደርስ ይችላል። which means ብዙ ያገኘ ብዙ ይከፍላል፣ ትንሽ ያገኘ ትንሽ ይከፍላል። ለምን? ይሄ እታች ያሉት እንዳይጎዱ ነው። በዚህ ጊዜ አንደር ዴቨሎፕድ እና ዴቨሎፒንግ ካንትሪዎች ላይ ማለት ነው። ነገር ግን ለምሳሌ ደግሞ ዴቨሎፕድ ካንትሪዎች ላይ ብናይ ደግሞ የስራ ባህላቸውን ወርኪንግ ሃቢታቸውን ለማዳበር ሲባል ትንሽ የሚሰራ ሰው which means የወር ገቢ ወይም ደግሞ አመታዊ ገቢ ከሆነ ትሬሾልድ በታች የሆነ ሰው ብዙ ታክሴሽን ሲስተም ሌቪ ይደረግበታል። ለምን? ከዛ ታክሴሽን ሲስተም እንዲቀንስለት ሲፈልግ ወይም ደግሞ ያ ፐርሰንቴጁ እንዲቀንስለት ሲፈልግ ጠንክሮ በመስራት ወራዊና አመታዊ ገቢውን ወደ መጨመር ስለሚሄድ በዛን ጊዜ ያንን ለምሳሌ ሪግሬሲቭ ታክሴሽን ሲስተም እንላለን ማለት ነው። ስለዚህ እንዴት ነው ናሽናል ኢኮኖሚን ሬጉሌት የሚያደርገው? ከዛ ካንትሪ ጋር ወይም ደግሞ ከዛ ስቴት ጋር ኢን አኮርዳንስ ይሆናል ታክሴሽን ሲስተም በመጠቀም ነው። ስለዚህ ኤ ፎሎዊንግ የፕሮግሬሲቭ ታክሴሽን ሲስተም ኤቭሪ ታይም ይሄኛው ሊሆን አይችልም። ለምን? ያደጉ ሀገራት ላይ ለምሳሌ አንድ ሀገር ዴቨሎፕድ ከሆነች ወርኪንግ ከታች ያለውን ሎወር ክላስ ወደ ላይ ወደ አፐር ክላሱ ለማምጣት ወርኪንግ ሃቢቱ ማዳበር ስለሚያስፈልግ በዛ ጊዜ ሪግሬሲቭ ታክሴሽን ሲስተም ልንጠቀም ስለምንችል ኤ መልስ ሊሆን አይችልም ማለት ነው። ቢ ፎሎዊንግ a working type of taxation system in accordance with the need of the country
ከሀገሪቱ ጋር የሚስማማ ዴቨሎፕድ ከሆነች ሬግሬሲቭ ልትከተል ትችላለች። ዴቨሎፒንግ እና አንደር ዴቨሎፕድ ከሆነች ደግሞ ፕሮግሬሲቭ ታክሴሽን ሲስተም ልትከተል ስለምችል ትክክለኛው መልስ ቢ ይሆናል ማለት ነው። ሲ ቢንግ ኤ ዌልፌር ስቴት ኤንድ ታክሲንግ ዘ ሎወር ክላስ ሞር ሎወር ክላሱን ይበልጥ ይበልጥ ታክሴሽን ወይም ደግሞ የሚጣልበት ፐርሰንቴጅ ትልቅ ማድረጉ ሁል ጊዜ የሚሰራ አይደለም ማለት ነው። ለምን ዴቨሎፒንግ ካንትሪዎች ላይ ያ ነገር ሊሰራ ስለማይችል። ዲ ኢንኮራጂንግ ዘ አፐር ክላስ ባይ ታክሲንግ ኢት ለስ ይሄ ደግሞ ሁል ጊዜ እንደ ናሽናል ኢኮኖሚ ሬጉሌተር የሚያስቆጥረው አይደለም። እንደ ናሽናል ኢኮኖሚ ሬጉሌተር የሚያስቆጥረው ምንድነው? አንዳንዴ ፕሮግሬሲቭ ሊሆን ይችላል፣ አንዳንዴ ደግሞ ሪግሬሲቭ ታክሴሽን ሲስተም እየተጠቀመ ናሽናል ኢኮኖሚውን ሬጉሌት ማድረጉ ነው ማለት ነው። ስለዚህ ፕሮግሬሲቭ እና ሪግሬሲቭ የሚለየው ምንድነው? ፕሮግሬሲቭ ከሆነ ትልቅ ያገኘው ትልቅ ይከፍላል፣ ሪግሬሲቭ ከሆነ ደግሞ ትልቅ ያገኘው ትንሽ ይከፍላል። ስለዚህ ይሄኛው ዋነኛ መሰረታዊ ልዩነታቸው ነው ማለት ነው። ስለዚህ ትክክለኛው መልስ ቢ ነው ማለት ነው። ቀጣዩ ጥያቄ ደግሞ the impact of prevalence of injustice on citizens could be described through A. terminating power abuse, B. getting rid of rule of men, C. creating conflict, D. avoiding arbitrariness። ስለዚህ ኢንጀስቲስ ፕሪቫለንት በሆነ ቁጥር ሊከሰት የሚችለው ወይም ደግሞ ከነዚህ ውስጥ ሊያመጣ የሚችለው ኢምፓክት የትኛው ነው? A. terminating power abuse ይሄ ኢንጀስቲስ በተስፋፋ ቁጥር የሚመጣ አይደለም። ፓወር አቢዩዝን ተርሚኔት ማድረግ ጀስቲስ በተስፋፋ ቁጥር የሚመጣ ስለሆነ ማለት ነው። ቢ ጌቲንግ ሪድ ኦፍ ሩል ኦፍ ሜን ሩል ኦፍ ሜንን አስወገድን ማለት ሞር ወደ ጀስቲስ እየመጣ ነው፣ ወደ ሩል ኦፍ ሎ እየመጣ ነው። ስለዚህ ቢ መልስ ሊሆን አይችልም። ሲ ክሪኤቲንግ ኮንፍሊክት which is correct ማለት ነው። ለምን ኢንጀስቲስ በተስፋፋ ቁጥር ኢንጀስቲስ ፕሪቫለንት በሆነ ቁጥር በሀገሪቱ ላይ ኮንፍሊክት ይፈጠራል። ለምን ኢኳል ዲስትሪቢዩሽን ኦፍ ቤኔፊትስ ኤንድ በርደንስ ስለማይኖር ያንን ለማስጠበቅ ሰዎች ወደ ተለያየ ጠብ ሊገቡ ይችላሉ። ስለዚህ ትክክለኛው መልስ ሲ ይሆናል ማለት ነው። ዲ አቮይዲንግ አርቢትራሪነስ ይሄ ደግሞ ጀስቲስ በሚኖርበት ጊዜ ወይም ደግሞ ጀስቲስ ፕሪቫለንት በሆነባቸው አገራት ላይ የሚከሰት ትሬት ነው እንጂ ኢንጀስቲስ ፕሪቫለንት ከሆነ አርቢትራሪነስ ይበዛል እንጂ አይቀንስም። ስለዚህ ትክክለኛው መልስ ሲ ይሆናል ማለት ነው። ስለዚህ ፕሪቫለንስ ኦፍ ኢንጀስቲስ የሚያመጣቸው ነገሮች ለምሳሌ አቢዩዝ ኦፍ ፓወር፣ ሩል ኦፍ ሜን፣ አርቢትራሪነስ ወይም ደግሞ አንፕሬዲክታቢሊቲ እንዲሁም ደግሞ ክሪኤቲንግ ኮንፍሊክት የፕሪቫለንስ ኦፍ ኢንጀስቲስ መሰረታዊ ኢምፓክቶች ናቸው ማለት ነው። ስለዚህ ትክክለኛው መልስ ሲ ይሆናል። ቀጣዩ ጥያቄ the duties of any taxpayer could be explained as A. always to budget some money for donation in addition to taxation, B. to wait for the tax collector to come to company to collect the tax, C. disregarding the progressive tax rate system, D. registering income and paying tax on time። ስለዚህ የማንኛውም ታክስፔየር ግዴታው ምንድነው? ወቅቱንና ሰዓቱን ጠብቆ የሚያገኘውን ገቢ በተገቢ ሁኔታ ወይም ደግሞ በሐቀኝነት አሳውቆ የሚጣልበትን ታክስ መክፈል ነው የታክስ ከፋይ መሰረታዊ ግዴታ ማለት ነው። ስለዚህ A. always to budget some money for donation in addition to taxation ይሄኛው ሴንቴንሱን እንደ ሴንቴንስ ስናየው ፖዚቲቭ ነገር ያዘለ ሊመስል ይችላል። ነገር ግን በዚህ ጥያቄ መልስ ሊሆን አይችልም። ለምን? ግዴታ ስላልሆነ ማለት ነው። እየጠየቀን ያለው ዲዩቲ ኦፍ ኤኒ ታክስፔየር ነው። ስለዚህ ኤ መልስ ሊሆን አይችልም። ቢ to wait for the tax collector to come to company to collect the tax ይሄም መሆን የለበትም። ሰዓቱን ጠብቆ ራሱ ሄዶ ሊከፍል ስለሚገባ ማለት ነው። ስለዚህ ቢ መልስ መሆን አይችልም። ሲ disregarding the progressive tax rate system progressive tax rate ደግሞ መሰረታዊ ፕሪንሲፕል ስለሆነ ያንን ዲስሪጋርድ ማድረግ አይችልም። ዲ registering income and paying tax on time ይሄኛው የማንኛውም ታክስ ፔየር ግዴታ ነው። የሚያገኘውን ኢንካም ኦነስትሊ ማስመዝገብ አለበት። ፕላስ የሚጣልበትን ታክስ ደግሞ በተገቢው ጊዜ ወቅቱ ሳያልፍ መክፈል አለበት ማለት ነው። ስለዚህ ትክክለኛው መልስ ዲ ይሆናል ማለት ነው። ቀጣዩ ጥያቄ which of the following statements correctly describes methods of tax assessment in Ethiopia? A. to encourage investment, the richest are taxed less. B. the country uses a secretive taxation system. C. to protect the economy, non-Ethiopians are taxed more. D. to promote fairness, Ethiopia uses progressive taxation system. ስለዚህ ቅድም እንዳየነው አንደር ዴቨሎፕድ እና ዴቨሎፒንግ ካንትሪዎች በአብዛኛው ፕሮግሬሲቭ ታክሴሽን ሲስተም ነው የሚጠቀሙት። ለምን? ትልቁ ትልቅ ይከፍላል which means ብዙ ያገኘው ብዙ ይከፍላል፣ ትንሽ የሚያገኘው ትንሽ ይከፍላል እንደያቅማቸው ማለት ነው። ስለዚህ to encourage investment the richest are taxed less ይሄኛው ኢትዮጵያ አሁን መሰረታዊ ገቢዋ ወይም ደግሞ ሙሉ ለሙሉ ዴቨሎፕ ስላላደረገች ዴቨሎፕድ ካንትሪ ስላልሆነች መሰረታዊ ገቢዋ ከታክስ የምታገኘው ገቢዋ ነው። ስለዚህ እዚህ ጋራ ትላልቅ ታክስ ከፋዮችን ወይም ደግሞ ትላልቅ ኢንቨስተሮችን ትንሽ አስከፈለች ማለት መሰረታዊ ገቢዋን እየቀነሰች ነው። ስለዚህ ኢትዮጵያ እየተከተለች ያለችው at this time
progressive taxation system ስለዚህ A መልስ ሊሆን አይችልም B the country uses secretive taxation system እየተጠቀመች አይደለም C to protect the economy non-Ethiopians are taxed more ይህም መልስ አይደለም ስለዚህ ትክክለኛው መልስ to promote fairness ኢትዮጵያ uses progressive taxation system የሚለው D ይሆናል ማለት ነው ኢትዮጵያ እንዳጠቃላይ ለታክስ ኮሌክሽን ፕሪንሲፕል የምትጠቀመው ምንድነው ሶስት ሩሎች አሏት ability to pay horizontal equity እና vertical equity ability to pay የምንለው ነገር ምንድነው አንድ ሰው threshold ላይ ከደረሰ ወይም ደግሞ እጅግ በጣም ዝቅተኛ ገቢ ያላቸው አይከፍሉም ማለት ነው ታክስ መክፈል የሚጀመርበት threshold ደሞዝ አለ ከዛ ጀምሮ ነው መከፈል የሚጀምረው ታክስ መቆረጥ የሚጀምረው ሁለተኛው horizontal equity ምንለው ተመሳሳይ ገቢ የሚያገኙ ሰዎች ተመሳሳይ ታክስ ይጣልባቸዋል ማለት ነው vertical equity ወይም ደግሞ progressive taxation የምንለው ደግሞ ብዙ ያገኘ ብዙ ይከፍላል ትንሽ ያገኘ ትንሽ ይከፍላል ማለት ነው ስለዚህ የዚህ ጥያቄ ትክክለኛ መልስ D ይሆናል ማለት ነው ቀጣይ ከግሬድ 12 የወጡ ጥያቄዎች ናቸው የመጀመሪያው equality of benefits and burdens can be best explained as A all people are entitled with reasonable amount of equality and burden B all people are entitled to equal benefits but to shoulder varying levels of burdens C. All people are entitled to equal burdens but to enjoy varying level of equality. D. All people should be entitled to total access to equality without burden. ስለዚህ ኢኳሊቲ እና በርደን ወይ ደግሞ ቤኔፊትስ ኤንድ በርደን የሚጣለው ምን መሰረት አድርጎ ነው ሪዝነብል አማውንት ነው አንድ ሰው በሚችለው መልኩ ነው አንድ ሰው ያቅሙን ያህል በርደን ይጣልበታል ያንን በርደን መሰረት ያደረገ ደግሞ ቤኔፊት ያገኛል ስለዚህ ትክክለኛው መልስ ኤ ነው ለምን all people are entitled with reasonable amount of equality and burden ስለዚህ ጋራ ዋነኛው distinguishing term reasonable የምትለው ናት ስለዚህ reasonable amount of equality and burden ነው እንጂ የሚጣለው ሁሉም ሰው ላይ አንድ አይነት በርደን አይሰጥም አንድ አይነት ቤኔፊት አያገኝም ስለዚህ ኤ ትክክለኛው መልስ ይሆናል ማለት ነው ቢ all people are entitled to equal benefits but to shoulder varying levels of burdens የተለያየ ሪስፖንሲቢሊቲ ከሆነ የተጣለባቸው የተለያየ ቤኔፊት ነው የሚያገኙት ትንሽ ሪስፖንሲቢሊቲ ያለውና ትልቅ ሪስፖንሲቢሊቲ ያለው አንድ አይነት ቤኔፊት ቢያገኙ ጀስቲስ ሳይሆን ኢንጀስቲስ ስለሚሆን ማለት ነው ስለዚህ ቢ መልስ ሊሆን አይችልም ሲ all people are entitled to equal burdens but to enjoy varying levels of equality ሁሉም ሰው አንድ አይነት ሪስፖንሲቢሊቲ አይደለም ያለው አቅሙን መሰረት ያደረገ ሪስፖንሲቢሊቲ ስለሆነ የሚጣልበት ማለት ነው ዲ all people should be entitled to total access to equality without burden ያለ burden ኢኳሊቲ ወይም ደግሞ ቤኔፊት የሚለው ነገር ስለሌለ ዲ መልስ ሊሆን አይችልም ትክክለኛው መልስ ኤ ይሆናል ማለት ነው ቀጣዩ ጥያቄ ደግሞ equally sharing benefit and burden among Ethiopians could bring A inequality among Ethiopians B strong united Ethiopian state C unstable political system D conflict and civil war in Ethiopia benefit እና burden equally share አድርገን ማለት prevalence of justice አለ ማለት ነው ስለዚህ prevalence of justice የሚያመጣው ኢፌክት ኢምፓክት የትኛው ነው ጥያቄ በሌላ መልኩ ማለት ነው A inequality among Ethiopians inequality ሊያስከስት አይችልም ለምን ቤኔፊት እና በርደን ኢኳሊ ሼር ያደረገን እስከሆነ ድረስ ኢኳሊቲ ነው እንጂ ኢኒኳሊቲን አያመጣም ቢ ስትሮንግ ዩናይትድ ኢትዮጵያ ስቴት which is correct ለምን አንድ ሰው ጥቅሙ ከተከበረለትና ሪስፖንሲቢሊቲውን በተገቢ ሁኔታ ዲስፖዝ የሚያደርግ ከሆነ ያቺ ስቴት ወይም በእኛ ኬዝ ደግሞ ኢትዮጵያን ስቴት ሞር ስትሮንግ እና ዩናይትድ ትሆናለች ማለት ነው ስለዚህ ትክክለኛው መልስ ቢ ይሆናል ሲ ኢንስታብል ፖለቲካል ሲስተም ዲ ኮንፍሊክት ኤንድ ሲቪል ዋር ኢን ዘ ካንትሪ ይሄኛው የኢንጀስቲስ ወይም ደግሞ ኢኳሊ ቤኔፊት እና በርደን ሼር ያለ ማድረግ ኢምፓክቶች ናቸው እንጂ ለዚህ ጥያቄ መልስ ሊሆኑ አይችሉም ማለት ነው ስለዚህ ኢኳሊ ቤኔፊት እና በርደን ሼር ተደረገ ማለት ጀስቲስ ፕሪቫለንት ሆኗል ማለት ነው which means more harmonious የሆነ ላይፍን የሚመሩ ዩናይትድ ኔሽን ይፈጠራል ማለት ነው ስለዚህ ትክክለኛው መልስ ቢ ይሆናል ማለት ነው ቀጣይ ጥያቄ the judiciary branch of government plays a positive role in sustaining democracy this is related to the fact that A the judiciary is where the people are represented B democracy always brings too many cases to the courts C the judiciary is the only guardian of the constitution D if the judiciary is independent it can peacefully solve political disagreements ስለዚህ judiciary branch of government ያለው ተጽዕኖ ከምን ጋር የተገናኘ ነው አንደኛ the judiciary is where the people are represented ይሄ ፎርስ ነው ህዝብ የሚወከለው HPR ላይ ነው House of People's Representative ላይ ነው እንጂ judiciary system ላይ አይደለም ስለዚህ ኤ መልስ ሊሆን አይችልም B democracy always brings too many cases to the courts ይሄ ሁሉ ጊዜ ትሩ አይደለም ዲሞክራሲ ስላለ አይደለም ሁሉ ጊዜ ፍርድ ቤት ላይ ብዙ ኬዞች የሚመጡት ስለዚህ ቢ መልስ ሊሆን አይችልም C the judiciary is the only guardian of the constitution false ህገ መንግስቱን የሚጠብቀው ሁሉም ሰው በቻለው አቅም ነው ሁሉም ኦፊሻል ሊሆን ይችላል ማንኛውም ደግሞ ግለሰብ ሊሆን ይችላል
ህገ መንግስቱ የመጠበቅ ግዴታ አለበት። ስለዚህ ትክክለኛው መልስ ዲ ይሆናል ማለት ነው። if judiciary is independent it can peacefully solve political disagreements። እዚህ ጋራ ኢንዲፔንደንት ከሆነ ማለት ከማንኛውም ባያዝ ነፃ ከሆነ እንዲሁም ደግሞ ከማንኛውም ተጽዕኖ ይሄ ማለት ማንኛውም ፖለቲካል ፓርቲ ሊሆን ይችላል፣ ማንኛውም ፐብሊክ ኦፊሻል ሊሆን ይችላል፣ ተጽዕኖ የማያሳድርበት ከሆነ ፖለቲካል ዲስአግሪመንቶችን ፒስፉሊ መፍታት ይችላል። ስለዚህ ትክክለኛው መልስ ዲ ይሆናል ማለት ነው።